business and financial risk ምንለው so business risk ስንል it is defined as the equity risk that come from the natures of the business or the operating activities of the business ስለዚህ ምን ማለት ነው business risk it is the probability of facing of a loss or losing of the opportunity gain ነው ስለዚህ ትርፍ ያለ ማትረፍ ሂደት ወይም ኪሳራ ሊያጋጥመን ይችላል በምን ምክንያት ነው ግን በሲስተማቲክ ሪስክ ማለት ኢንተርናሊ ሃፕን በሚያደርጉ በኦፕሬቲንግ አክቲቪቲዎች ምክንያት ወይም በኢንሄረንት ኦፕሬሽን አክቲቪቲ ምክንያት የሚፈጠረው ሪስክ ነው ቢዝነስ ሪስክ ምንለው we cannot providing a profit or we can face a loss ማለት ነው ይሄንን ሊያመጣ የሚችለው ፕሮፊታችን ሊቀንስ የሚችል ወይም ሎስ ሊያመጣብልን የሚችል probability of unfavorable outcome business risk እንለዋለን ማለት ነው so business risk can be viewed as a variability of the firm's earning before interest and tax ወይም EBIT ማለት ስለዚህ business risk በመልላየው እንችላለን የBIT በጣም ዝቅ ይላል በጣም በመንፈልከው ልክ ላይሆንልን ይችላል ስለዚህ ትርፋና ትርፍም ለመክፈል ላለብን ለኢንተረስት ይሁን ለታክስ ይሁን ለፊክስድ ኮስታችን መክፈል የምንቸገርበት ጊዜ ሲመጣ ማለት ሌላኛው ፋይናንሻል ሪስክ ደግሞ ምንድነው the risks that arise due to the use of debt financing in a capital structure ስለዚህ አሁን ደግሞ ፋይናንሻል ሪስክ ደግሞ ምንድነው በጣም ብዙ የካፒታል ፖርሽናችንን በብድር የምንሸፍን ከሆነ ቀደም እንዳለው ብዙ ለምሳሌ 80% 90% የሚሆነው የድርጅታችን ፋይናንስ በብድር የሚሸፈን ከሆነ የመክፈል ችግር ይገጥመናል ብድራችንን የመክፈል ችግር ይገጥመናል ይሄ ምን ይፈጥርብናል ምን አይነት ሪስክ ይፈጥራል ማለት ፋይናንሻል ሪስክ እንለዋለን financial risk a debt case risk because it is imposed fixed cost in the form of interest payment it can be defined as the risk of not being able to pay off the debt ስለዚህ የተበደርነውን ብድር መክፈል አለመቻል እንዳንችል የሚያደርገን ነው financial risk ነው ቢዝነስ ሪስክ ስንል እስቀደም ያለው ፕሮፊት ሜክ አለማድረግ ወይም ደግሞ ኪሳራ ሊያጋጥመን የሚችለውን ሪስክ ቢዝነስ ሪስክ ምንለው financial risk ደግሞ ስንል it can be defined as the risk of not being able to pay off a debt ማለት ስለዚህ ብድርን ያለ መክፈል ሂደት ሊቨሬጃችንን እንደው ዲተርማይን የምናደርገው which is debt divided by equity ስለዚህ ይሄ ሬሽዮ በጣም ከፍ ያለ በሄደ ቁጥር ምን ይሆናል ማለት ነው ወደ ፋይናንሻል ሪስካችን እየተጠቀም እንሄዳለን ማለት so the extent which the firms rely on debt ምን ይፈጥራል በጣም በዴብት በብድር ፋይናንሳችን ሙሉ በተሸፈነ ቁጥር ወደ ፋይናንሻል ሪስክ እየገባን እንሄዳለን ማለት so the more debt financing the firm use it is in its capital structure the more financial leverage is employed ሊሚት ካላደረግነው ግን ወደ ሪስክ አድጎ ብድራችንን መክፈል ኢንተረስታችን ለዚህ ነው ብዙ ጊዜ ቤቶች በሐራጅ የሚሸጡት የተበደሩትን ብድር መክፈል ሳይችሉ ሲቀሩ በጨረታ የሚሸጡት ማለት ፋይናንሻል ሪስካቸው ከፍተኛ ይሆናል Okay, now we try to see operating leverage and financial leverage ደግሞ የሚለው እናያለን operating leverage ምንለው it is referred to as magnifying the gain and loss in earning before interest tax by changing that occur in the sale or we can say that operating leverage it is the measurements of degree which the firms or the project can increase operating income by increasing revenue ስለዚህ ሪቬኑን በማሳደግ ምን ያክል ኦፕሬቲንግ ኢንካም አደገ ወይም የሪቬኑ መጨመር ኦፕሬቲንግ ኢንካም ላይ ምን አይነት ኢፌክት አለው የሴል መጨመር EBIT ላይ ምን ያክል ኢፌክት አለው ወይም የሴል መቀነስ ኦፕሬቲንግ ኢንካሙ ምን ያክል ቀንሶታል ብለን ሜዠር የምናደርግበት ነው ኦፕሬቲንግ ሊቨሬጅ የምንለው ማለት ስለዚህ ኦፕሬቲንግ ሊቨሬጅን ለማግኘት ዲግሪ ኦፍ ኦፕሬቲንግ ሊቨሬጅን ለመስራት ምን እንደምናደርገው change of EBIT divided by change of output ማለት change of EBIT divided by change of percentage change of EBIT and divided by percentage change of output ይሄ እንዴት የምናገኘው change ለማግኘት ለምሳሌ የሁለት አመት ቢሰጠን EBIT የሁለተኛው አመት EBIT ሲቀነስ የመጀመሪያው አመት EBIT ሲካፈል ለመጀመሪያው አመት EBIT እናደርጋለን አውትፑቱም ተመሳሳይ ነው የሁለተኛው አመት አውትፑት ሲቀነስ የመጀመሪያው አመት አውትፑት ሲካፈል ለሁለተኛው አመት አውትፑት ስናደርግ እቺን percentage of output እናገኛለን ወይም ደግሞ degree of operating leverage ለማግኘት ይሄንን ፎርሙላ መጠቀም እንችላለን 1 plus fixed cost over EBIT ማለት ወይም ደግሞ በሌላም ደግሞ ማግኘት እንችላለን operating leverage in terms of level of quantity ከተሰጠን በዛ መሰረት ለመስራት quantity into price minus V divided by
quantity into price minus variable cost minus fixed cost በማድረግ operating leverage ማግኘት ይችላል በሶስቱም ብንሰራ ተመሳሳይ አይነት መልስ ነው የምናገኘው ምንድነው የምናገኘው በዚህ ሰዓት ማለት ነው ሴሉ በ1% ሲጨምር ወይ ሲቀንስ operating ኢንካማችን ምን ያክል ይሆናል የሚለውን እንመለካበት ማለት ለምሳሌ assume p ፕራይሱ 10 ብር ቢሆን variable cost per unit 4 ብር ቢሆን and fixed cost 30000 ብር ቢሆን and level of outcome የመጀመሪያው level of outcome 10000 ቢሆን እና ከ10000 ደግሞ ወዴት ብናሳድገው ወደ 20000 ስለዚህ change of output አለ ማለት የኳንቲቲው ከ8000 ወደ 20000 ከ8000 ወደ 10000 ዩኒት ማለት ስለዚህ determine operating leverage ነው የተጠየቀው ስለዚህ መጀመሪያ ምን ማድረግ እንችላለን change of EBIT ማግኘት እንችላለን change of መጀመሪያ EBIT ማግኘት እንችላለን EBIT ለማግኘት earning before interest tax and interest and tax ምንለው quantity minus p minus v minus fixed cost ማለት ስለዚህ p ለምሳሌ መጀመሪያው 8000 ነው 8000 ያለ then 10 minus 4 price minus variable cost minus fixed cost እናደርግ EBIT-ታችን the first EBIT ስንታገኘን 18000 ኦኬ ኳንቲቲው 10000 ሲሆንስ ኳንቲቲው 10000 ደግሞ ሲሆን ምን ስንታገኘን ድጋሚ ይሄንን ሰራና ሁለት አይነት EBIT ያገኝ የመጀመሪያው EBIT እና ሁለተኛው EBIT ኳንቲቲያችን 8 ሲሆንና ኳንቲቲያችን ወደ 10000 ሲያድግ ምን ያክል ነው EBIT-ታችን የሚለው ሰራን ዜን change of EBIT መስራት እንችላለን change of EBIT ለመስራት የሁለተኛው EBIT ሲቀነስ የመጀመሪያው EBIT ሲካፈል ለመጀመሪያው EBIT ስናደርግ change of EBIT-ታችን እናገኛለን EBIT ከአምና ወደ ዘንድሮ ያደገበት ሬት ምን ያክል ነው ማለት ነው 66.7% ነው ማለት and change of output ማግኘት እንችላለን መጀመሪያ 8000 ነበር ወደ 10000 ነው ያደገው ስለዚህ የሁለተኛው አውትፑት ሲቀነስ የመጀመሪያው አውትፑት ሲካፈል ለመጀመሪያው አውትፑት ስናደርግ ደግሞ ኳንቲቲው ደግሞ ከአምና ወደ ዘንድሮ ቼንጅ ያደረገበት ፐርሰንት ምን ያክል ነው ማለት ነው 25% ነው ስለዚህ ዲግሪ ኦፍ ኦፕሬቲንግ ሊቨሬጅን ለማግኘት ቼንጅ ኦፍ EBIT 66.77% ለ25% ስናካፍል ቼንጅ ኦፍ ዲግሪ ኦፍ ኦፕሬቲንግ ሊቨሬጅ ማግኘት እንችላለን ይሄው እዚህ ጋር እንደምናየው ዲግሪ ኦፍ ኦፕሬቲንግ ሊቨሬጅ ለማግኘት ቼንጅ ኦፍ EBIT divided by change of output ነው ስለዚህ 66.7% ሲካፈል 25% ስናደርግ 2.67 እና or ሌላ ፎርሙላ ደግሞ አለው አይደል 1 plus fixed cost divided by EBIT ነው ስለዚህ 1 plus fixed cost-ታችን 30000 ነበር ሲካፈል የመጀመሪያው አመት EBIT-ታችን 18000 ነው ስለዚህ degree of operating leverage 2.67 ይሆናል ወይም ሶስተኛው ደግሞ ፎርሙላ አለን quantity into p minus v divided by quantity into p minus v minus fixed cost እናደርግ 8000 የመጀመሪያውን ኳንቲቲ ነው የምንጠቀመው then into 10 minus 4 8000 into 10 minus 4 minus fixed cost እናደርግ ተመሳሳይ ምን እናገኛለን ማለት ነው አንሰር እናገኛለን 2.67 ምን ማለት ነው ግን 2.67 ማለት so the coefficients of operating leverage 2.67 it is interpreted that as 1% change of output from the current base level there will be 2.6% change of EBIT ማለት ስለዚህ output በ1% ሲጨምር EBIT በ2.67% ያድጋል በተመሳሳይ ዳይሬክሽን ማለት 1% change of output it lead us 2.6% change of EBIT ማለት ስለዚህ ኦፕሬቲንግ ሊቨሬጅ የምንለው ይሄ ነው ሴሉ በምን ያክል ሲያድግ EBIT በምን ያክል ያድጋል ነው ሜጀር የምናደርግበት ሁለተኛው ደግሞ ፋይናንሻል ሊቨሬጅ ነው ሶ ፋይናንሻል ሊቨሬጅ የምንለው ቀደም እንዳለው it is created by financing with the source of capital that have a fixed cost ነው fixed cost ባላቸው source of ለምሳሌ በብድር ምን ፋይናንስ የምናደርግ ከሆነ ኢንተረስት አለበት በፕሪፈርድ ስቶክ ፋይናንስ የምናደርግ ከሆነ ድርጅታችን ፊክስድ የሆነ ዲቪደንድ አለብን በረጅም ጊዜ ፋይናንስ ሊዝ በምንለው ደግሞ ሊዝ የምናደርግ ከሆነ በየአመቱ ሊዝ ፔመንት አለብን ስለዚህ the major source of fixed charge financing are debt financing it need interest preferred stock it need dividend lease financing financial lease it lease a lease payment ስለዚህ ድርጅቶች አብዛኛውን ፋይናንሳቸው በእንደዚህ አይነት ፊክስድ ቻርጅ ኦፍ ፋይናንሻል በሚጠይቁ
ሶርስ ኦፍ ፋይናንሶች ፋይናንስ በሚያደርጉበት ሰዓት ወደ ፋይናንሻል ሊቨሬጅ ይገባሉ ማለት ነው። ስለዚህ አብዛኛውን በብድር በፕሪፈርድ ስቶክ ወይም በፋይናንሲንግ ሊዝ ድርጅታችንን ፋይናንስ የምናደርገው ነው ፋይናንሻል ሊቨሬጅ እንለዋለን ማለት። This financing fixed cost affect the earning per share in the same way operating fixed cost are affected EBIT ማለት ነው። ስለዚህ ምንድነው ቅድም እንዳየነው እኮ ነው በብድር ፋይናንስ የምናደርገው ወይም በኮስት ኦፍ በብድር ወይም ደግሞ ፊክስድ ቻርጅ ባላቸው ሶርስ ኦፍ ፋይናንሳችን ፋይናንስ የምናደርገው ነው ኢርኒንግ ፐር ሼር አፌክት ያደርጋል። ቅድም መጀመሪያ ላይ ያየናት አንድ ኤግዛምፕል አለች። አንድ ድርጅት በብድር ሲሰራና በብድር ሳይሰራ ኢርኒንግ ፐር ሼሩ ይለያያል። ስለዚህ ኢርኒንግ ፐር ሼር it can affect the debt financing, it can affect the earning per shares of the company ማለት. Then more fixed charge financing the firms use, the more financial leverage it will be ማለት. ስለዚህ ብዙ ፊክስድ ቻርጅ ፋይናንሲንግ የሚያስፈልጋቸው ሶርስ ኦፍ ፋይናንሶችን ድርጅታችንን ፋይናንስ የምናደርግ ከሆነ ሞር ሊቨሬጅ ይሄን ብዙም በብድር ብዙም በፕሪፈርድ ስቶክ ብዙን በፋይናንሻል ሊዝ ድርጅታችንን ፋይናንስ የምናደርግ ከሆነ ሞር ወደ ፋይናንሻል ሊቨሬጅ እንሄዳለን ማለት ነው። ነገር ግን ይህ ፋይናንሻል ሊቨሬጅ ሊሚት ያስፈልገዋል። ሊሚት ከሌለ ወደ ምን ሊድ ያደርገናል? ቅድም እንዳልነው ወደ ፋይናንሻል ሪስክ ሊድ ያደርገናል። የቤት ኪራያችንን ሊዛችን መክፈል እንቸገራለን፣ ኢንተረስት መክፈል እንቸገራለን። ዜን ለፕሪፈርድ ስቶካችን ዲቪደንድ መክፈል ከተቸገርን ግን ወደ ፋይናንሻል ሪስክ ያድጋል ማለት ነው። ሶ ዲግሪ ኦፍ ፋይናንሻል ሊቨሬጅ ሜጀር ለማድረግ it is the change of earning per share divided by the change of EBIT. earning per share በምን ያክል አደገ and EBIT በምን ያክል አደገ የሚለውን ነው ሜጀር የምናደርገው ማለት ነው። so EBIT-ን ካልኩሌት ለማድረግ ይሄን ፎርሙላ እንጠቀማለን in order to determine earning per share EBIT minus interest into 1 minus tax and minus dividend divided by n ምንለው numbers of outstanding share ነው። ምን ያክል ሼር ነው የተሸጠው ምንለው። እቺ ዲ ደግሞ የምትወክልልን ዲቪደንድ ነው። የማንን ዲቪደንድ ነው ግን? የፕሪፈርድ ስቶክ ዲቪደንድ ነው የምትወክልልን ማለት ነው። ዜን ወይም ደግሞ ይሄ earning per shareአችን ይሄ ነው። ዜን ዲግሪ ኦፍ ፋይናንሻል ሊቨሬጅ ደግሞ ለማግኘት EBIT-ን ሲካፈል EBIT minus interest minus lease minus dividend over 1 minus tax ማድረግ እንችላለን ማለት ነው። ወይም ደግሞ ቅድም እንዳየነው እዚህ ጋር ዲግሪ ኦፍ ፋይናንሻል ሊቨሬጅ ለማግኘት ቼንጅ ኦፍ earning per share ከአምና ወደ ዘንድሮ ቼንጅ ያደረገበት ፐርሰንቴጅ ምን ያክል ነው EBIT-ን ከአምና ወደ ዘንድሮ ምን ያክል ፐርሰንቴጅ ኦፍ ቼንጅ የሚለው ሁለቱም በማካፈል ዲግሪ ኦፍ ፋይናንሻል ሊቨሬጅ ማግኘት እንችላለን። ወይም ደግሞ እዚህ ጋር ባስቀመጥነው ፎርሙላ ዲግሪ ኦፍ ፋይናንሻል ሊቨሬጅ ማግኘት እንችላለን። ነገር ግን አንድ ኖት የምንይዘው እዚህ ጋር unlike interest and lease payment preferred stock are not tax deductible. ከሌሎቹ የሚለየው preferred stock ለምሳሌ በብድር ከሆነ ፋይናንስ የምናደርገው ታክስ ከመክፈላችን በፊት ኢንተረስት እንከፍላለን። ዜን በሊዝ ከሆነ ደግሞ ፋይናንስ ያደረግነው ሊዝ እንከፍላለን። ታክስ ከመክፈላችን በፊት የሊዝ ፔመንታችን እንከፍላለን። ስለዚህ ታክስ አድቫንቴጅ አላቸው ማለት ነው። ኢንተረስት እና ሊዝ ፔመንት it give us for a tax advantage, but preferred stock የምንከፍለው ዲቪደንድ ግን it does not have a tax dividend because it is paid after we paid tax ማለት preferred stock dividend የሚከፈለው ታክስ ከከፈልን በኋላ። ለዛ ነው እዚሽ ጋር d over ያቺን ኢፌክት ለማሳየት ነው dividends of preferred stock divided by 1 minus t ያደረግነው ማለት ነው። ኦኬ በኤግዛምፕል እንወስድ። the firm has a base levels ምን ያክላልን ዩኒትስ 500,000 ሴል አለ and the sale which is increased into ወደ ስንት አደገ ሴሉ ወደ 600,000 ማለት ከ500,000 ወደ 600,000 and the sale price per unit አንዷን ዩኒት የምንሸጣት 10 ብር ነው። variable cost per unitአችን ምን ያክል ነው? አንዷን ዩኒት ለማምረት የምናወጣው ወጪ ደግሞ ምን ያክል ነው? 6.5 ነው። then the total annual operating fixed cost ምን ያክል ነው? operating fixed cost-አችን 1,250,000 ነው። and annual interest expense በብድር ፋይናንስ ያደረግነው ከሆነ በየአመቱ 100,000 ብር ኢንተረስት መክፈል አለብን። and the firm is paid 80,000 for preferred stock ለፕሪፈርድ ስቶኮች ደግሞ as a dividend ምን ያክል ይከፍላል? በየአመቱ 80,000 ይከፍላል። then 60,000 outstanding ሼሮች አሉ አሁን ተሽጠው
በሼር ሆልደሮች ላይ ያሉ የተሸጡ የአክሲዮን መጠኖች ምን ያክል ናቸው 60,000 ናቸው ዜን ታክስ ሬቱ ደግሞ 40% ነው ስለዚህ ተጠይቀው ምንድነው what is the firm's earning per share መጀመሪያ earning per share ፈልጉ ዜን earning per share ካገኛችሁ በኋላ ደግሞ degree of financial leverage ፈልጉ ነው ስለዚህ earning per share ለማግኘት ቀላል ነው ምንድነው የምናደርገው EBIT minus interest into 1 minus tax and minus dividend divided by n እናደርጋለን ነገር ግን መጀመሪያ EBIT ማወቅ አለብን EBIT ደግሞ የምናገኝበት ፎርሙላ ይሄ ነው quantity into 1 minus v minus fixed cost ማለት ስለዚህ ለምሳሌ 500,000 የመጀመሪያውን ቤዝ ዩኒቱን ብንወስድ 500,000 10 ፕራይሱ 10 ነው የሚሸጥበት ዋጋ variable cost per unit 6.5 ነው ሲቀነስ fixed cost የመጀመሪያው EBIT-ታችን ምን ያክል ነው ማለት ነው 500,000 ነው ዜን ይሄንን ካገኘን የመጀመሪያው earning per share ካልኩሌት ማድረግ እንችላለን ምክንያቱም EBIT 500,000 ነው minus interest 100,000 ነው and 1 minus tax 40% ነው then and minus 80,000 ደግሞ ዲቪደንዱ ደግሞ preferred stocks የሚከፈለው ዲቪደንድ ደግሞ 80,000 ነው then n ደግሞ ስንት ተሰጥቶናል numbers of outstanding ሼራችን ደግሞ ስንት ነው 60,000 ነው ስለዚህ earning per share ስንት ሆነ ማለት ነው 2.67 ምን ማለት ነው አንድ ብር ኢንቨስት ያደረገ በአንድ እያንዳንዷ ሼር ምን ያክል ሪተርን ተሰጣዋለች ማለት ነው ለባለ አክሲዮኑ 2.67 ማለት 2.76 ብር ተሰጣዋል የአንድ አክሲዮን ዋጋ ትርፉ earning per share ነው የአንዷ ሼር ዋጋ ምታተርፍልን 2.67 ነው ማለት ኦኬ if the sale ደግሞ ከስንት ወደ ስንት ቢያድግ ከ500,000 ወደ 600,000 ቢያድግ ድጋሚ EBIT-ውን እንሰራለን earning before interest tax-ን በዚህ ፎርሙላ ቀደም ባየነው ፎርሙላ መሰረት እንሰራለን 600,000 10 minus 6.5 and 1 minus 10 minus 6.5 and minus fixed cost እናደርጋለን ስንት ይመጣል 850,000 ይመጣል ዜን 850,000 ከመጣ በኋላ ድጋሚ earning per share እንሰራለን ቀደም ባየነው ፎርሙላ በዚህ ፎርሙላ ማለት ዜን 800,000 ሲቀነስ ኢንተረስቱ ተመሳሳይ 100,000 ነው 1 minus tax and minus preferred stock dividend divided by numbers of outstanding share 60,000 ስንት ሆነ ማለት ነው 6.16 ሆነ ለምንድነው ይሄንን ያለው ምክንያቱም ዲግሪ ኦፍ ፋይናንሻል ሊቨሬጅ ለማግኘት ምንድነው ብለናል ቀደም መጀመሪያ ላይ ያየናት ፎርሙላ ዲግሪ ኦፍ ፋይናንሻል ሊቨሬጅ ማለት በዚህ ነው የምናገኘው ብለን changes of in earning per share divided by changes of EBIT ነው ከባለፈው ወደ አሁኑ earning per share በምን ያክል ቼንጅ አደረገ and ከባለፈው ወደ አሁኑ ደግሞ EBIT ምን ያክል ቼንጅ አደረገ የሚለውን ከሰራን በኋላ ስናከፋፍል የምናገኘው ስለዚህ earning per share ከስንት ወደ ስንት ነው ያደገው ከ2.67 ወደ 6.16 አድርጓል ምክንያቱም ዩኒቱ ከ500,000 ወደ 600,000 በመሄዱ ስለዚህ ቼንጅውን ለማግኘት የሁለተኛው አመት earning per share 6.16 ሲቀነስ የመጀመሪያው አመት earning per share 2.67 ሲካፈል የመጀመሪያው አመት earning per share 2.67 ዜን ይሄንን አገኘን ስንት ይሄኛው ስንት ይመጣል እዚህ ጋር የምታዩትን 1.307 ይሆናል ኦኬ ታችኛውን ደግሞ ስንሰራው changes of EBIT ደግሞ ስንሰራ የሁለተኛው አመት EBIT ማይነስ የመጀመሪያው አመት EBIT ሲካፈል ለሁለተኛው አመት EBIT ምን ይሰጠናል change in EBIT ይሰጠናል EBIT በምን ያክል ቼንጅ ያደርግ ይሄ ደግሞ ምን ያክል ይሄኛው ደግሞ የቱን ይሰጠናል 0.7 ይሰጠናል ስለዚህ changes of EBIT-ውን changes of earning per share ለchanges of EBIT ስናካፍለው ስንት እናገኛለን ማለት ነው 1.87 ይሆናል ማለት ነው ይሄ ደግሞ ምን ይባላል ማለት ነው ዲግሪ ኦፍ ፋይናንሻል ሊቨሬጃችን ይሆናል ማለት ዲግሪ ኦፍ ፋይናንሻል ሊቨሬጃችን ይሆናል ምን ማለት ነው አንድ ፋይናንሻል ሊቨሬጃችን ወይም ነው በብድር ፋይናንስ የምናደርገው ፊክስድ ኮስት ባላቸው ሶርሶች ፋይናንስ የምናደርገው ፐርሰንት በ1% ሲያድግ earning per share-አችን በ1.87 ያድጋል ወይም ደግሞ ፋይናንሻል ሊቨሬጃችን በ1.87 ያድጋል ማለት ነው ወይም ደግሞ ዲግሪ ኦፍ ፋይናንሻል ሊቨሬጃችንን ለማግኘት ምን እናደርግ ዲግሪ ኦፍ ፋይናንሻል ሊቨሬጃችንን ለማግኘት ቀደም ያየነው ሌላ ፎርሙላ አለ EBIT over EBIT minus interest minus lease minus dividends of preferred stock divided by 1 minus tax ነው ስለዚህ የመጀመሪያው አመት EBIT 800,000 ነው ዜን EBIT አሁን 500,000 ነው እዚህ ጋር 500,000 ነው
ኢንተረስቱ 100,000 ነው ዜን ለፕሪፈርድ ስቶክ የምንከፍለው የዲቪደንድ መጠን 80,000 ነው ዜን እቺን 80,000 ብቻ ምን እናደርጋለን ከዚህ ወደ ታች ማድረግ ይችላል ኦቨር ይሄኛውን ሲካፈል 1 ማይነስ ታክስ ሬት ማለት ነው ላይ 80,000 እዚህ ጋር ከመቀነሳችን በፊት 80,000 ሲካፈል ለ0.6 እናደርግና 500,000 ሲቀነስ 100,000 ሲቀነስ እዚህ ጋር ያገኘነው ቁጥር ዜን ስንት እናገኛለን ማለት ነው 1.87 ስለዚህ በቀደም በሰራነው change of earning per share and change of EBIT በመፈለግ ወይ በዚህኛው ፎርሙላ ተመሳሳይ መልስ እናገኛለን ማለት ነው ሌላኛው ፋይናንሻል ብሬክ ኢቨን ምንለው ምንድነው EBIT ምን ያክል ቢሆን ነው earning per share 0 የሚሆነው ነው it is define the value of EBIT that make earning per share equal to 0 EBIT-ያችን ምን ያክል ቢሆን ነው earning per share-አችን 0 የሚሆነው ነው ይሄንን ለማግኘት ምንድነው የምናደርገው የearning per share ፎርሙላ እንጠቀማለን ስለዚህ earning per share ቀደም እንደዚህ ነው ያገኘው ስለዚህ አሁን ይሄ 0 እንዲሆን ነው የምንፈልገው ስለዚህ 0 እናደርገውና እናያለን increase cross እናደርግ 0 ሲባዛ በን 0 ይመጣል EBIT minus interest and 1 minus tax minus dividend ይሆናል ዜን ይሄንን ዲቪደንድን ዲቪደንዷን ወደዚህ እንወስዳትና 1 minus tax እናደርግ ምን እናገኛለን EBIT minus interest is equals to dividend divided by 1 minus tax እናገኛለን ዜን አሁንም አይን ደግሞ ወደዛ ስንወስዳት ስንትና EBIT is equals to dividend over 1 minus tax plus I ስናደርግ እዚች ፖይንት ላይ ምን እናገኛለን ማለት ነው EBIT ማንን 0 የሚያደርግበትን ነው የምንፈልገው earning per share 0 የሚያደርግበትን ማለት ስለዚህ the break even point that make EBIT earning per share 0 የሚያደርግበትን ፖይንት በዚህ መልክ እንፈልጋለን ማለት so the financial break even point the firm's EBIT just sufficient to cover it is fixed financial cost ምን ማለት ነው ይሄን የምንሰራው ለምንድነው ምን ያክል EBIT-ያችን ምን ያክል ድረስ ቢሆን ነው ፊክስድ ኮስታችንን ብቻ ከቨር የምናደርገው ኢንተረስታችንን ፕሪፈርድ ስቶካችንን ሊዛችንን ብቻ የምንከፍለው ምን ያክል ድረስ EBIT ሲኖረን ነው earning before interest and tax ሲኖረን ነው ፊክስድ ቻርጃችንን ፊክስድ ኮስታችንን ከቨር የምናደርገው የሚለውን ጥያቄ ለመመለስ ብሬክ ኢቭን አናሊሲስ በዚህ መልክ እንሰራለን ማለት ስለዚህ ምንም የሚተርፍ የለም ማለት ነው ኖ ሊቪንግ ፎር earning ለኮመን ስቶኮች የሚተርፍ የለም ምክንያቱም መጀመሪያ ፊክስድ earning per share 0 ሆነ ማለት ኮመን ስቶኮች ወይም ኦርዲነሪ ሼር ሆልደሮች ምንም የሚያገኙት ነገር የለም ማለት ሌላኛው ኮምባይኒንግ ሊቨሬጅ ነው ኮምባይኒንግ ሊቨሬጅ ስንል አሁን ሁለት ሊቨሬጆች አይተናል ኦፕሬቲንግ ሊቨሬጅ አይተናል ፋይናንሻል ሊቨሬጅ አይተናል so it is combine ሁለቱን ነው ኮምባይን የምናደርገን ምንለው it is define as the potential use of a fixed cost both financial and operational and financial to magnify the effect of changing the sale of the firm's earning per share ማለት and it is a combination of operating and financial leverage combining financial leverage the relationship between the output and the earning per share አሁን ደግሞ ምንድነው የምናየው ሴሉ ወይም ደግሞ change of output earning per share ላይ ምን ያክል ኢፌክት አለው ነው ይሄ ከምን የመጣ ነው ሁለቱን ኮምባይን ከማድረጋችን የመጣ ነው ምክንያቱም ኦፕሬቲንግ ሊቨሬጅ ምንድነው ብለናል ኦፕሬቲንግ ሊቨሬጅ ማለት የሴሉ ቼንጅ ወይም የአውትፑት ቼንጅ EBIT-ውን ምን ያክል አፌክት ያደርገዋል ፋይናንሻል ሊቨሬጅ ደግሞ የሚለን ምንድነው የEBIT ቼንጅ earning per share ምን ያክል አፌክት ያደርገዋል ስለዚህ አሁን ኮምባይኒንግ ብለን አንድ ላይ አድርገን ስናየው ደግሞ የአውትፑት ቼንጅ EBIT-ውን ምን ያክል አፌክት ያደርገዋል ስለዚህ the change of earning per share divided by the change of output በማድረግ the degree of combined leverage ማግኘት እንችላለን ወይም ደግሞ combined leverage-ን በዚህ መልክ ማግኘት እንችላለን combined the degree of combined leverage the degree of operating leverage multiplied by the degree of financial leverage በማድረግ ይሄንን ፎርሙላ እዚህ ያለው ፎርሙላውን በመተካት የሁለቱን ፎርሙላ በመተካት በዚህ መልክ ማግኘት እንችላለን ማለት ለምሳሌ the firm has a base level-አችን ምን ያክል ቢሆን ዩኒት 15000 units of sale ቢሆን and we are assuming to increase ወዴት ለመጨመር አስበናል ወይም ወደ ስንት ጨምሯል ወደ 16500 ከ15000 ወደ 16500 አድርጓል
the selling price ምን ያክል ቢሆን 50 ቢሆን variable cost per unit 30 ቢሆን and the total annual fixed costaችን ደግሞ ስንት ቢሆን operating fixed costaችን 150 ሺህ ነው and annual interest expenseችን ደግሞ ስንት ነው 40 ሺህ ነው the firm is paid 20 ሺህ ለpreferred stockholders በየአመቱ 20 ሺህ እንከፍላለን and there is 10,000 outstanding common stock ነው የተሸጡ common stocks ordinary common stocks ደግሞ ምን ያክላሉ 10 ሺህ አሉ የድርጅቱ ታክስ ሬት ደግሞ ምን ያክል ነው 40% ስለዚህ የተጠየቀው ምንድነው what is the firm's earning per share at an output levels of 15000 and 16000 ነው ስለዚህ output level 15000 እና 16000 ሲሆን earning per share ምን ያክል ነው የመጀመሪያው ጥያቄ ስለዚህ ሁለት earning per share ነው የምናዘጋጀው the first output level 15000 ሲሆን ሁለተኛው ደግሞ output level 16500 ሲሆን ሁለተኛ ደግሞ የተጠየቀው what is the firm's EBIT and degree of operating leverage and degree of financial leverage at the output levels of 15000 ማለት output level 15000 በሆነበት ሰዓት EBIT ምን ያክል ነው degree of operating leverage ምን ያክል ነው degree of financial leverage ምን ያክል ነው ሶስተኛ የተጠየቀው what is the firm's degree of combining leverage ነው አንድ ላይ ስናረጋቸው ፋይናንሻል ሊቨሬጅ እና ኦፕሬቲንግ ፋይናንሻል ሊቨሬጅን አንድ ላይ ስናረግ ኮምባይንድ ሊቨሬጁ ምን ያክል ነው ኦኬ ስለዚህ ሁለት earning per shareዎችን ማዘጋጀት አለብን ምክንያቱም በ15 እና በምን ልትጠይቅ ነው በ15000 ዩኒት ሲሆንና 16000 ዩኒት ሲሆን ስለዚህ assume that 15000 ዩኒት ሲሆን መጀመሪያ EBIT እንፈልጋለን EBIT ለማግኘት 15000 into 1 minus 50 15000 into 50 ሲቀነስ 30 ምክንያቱም ፕራይሱ 50 ነው ቫሪያብል ኮስቱ 30 ነው ፊክስድ ኮስቱ 150 ሺህ ነው ስለዚህ the first EBIT ያችን ምን ያክል ሆነ ማታው 150 ሺህ ነው then earning per share ለማግኘት EBIT minus interest into 1 minus tax minus dividend divided by numbers of outstanding share ስለዚህ የመጀመሪያው EBIT ያችን earning per share ያችን ምን ያክል ሆነ 4.6 ነው በአንድ አክሲዮን ዋጋ የሚከፈለው ትርፍ ምን ያክል ነው ማለት ነው 4.6 ነው then if the output is increased output ደግሞ ወደ 16500 ካደገ ድጋሚ EBIT-ውን እንሰራለን በዚህ ፎርሙላ then በearning per share እንሰራለን መጀመሪያ ግን EBIT-ውን መስራት አለብን 16500 ሲሆን ፕራይሱ 50 ነው variable cost 30 ነው then minus fixed cost 150 ሺህ ነው EBIT ያችን ምን ያክል ሆነ 180 ሺህ ሆነ then earning per share ለማግኘት 180 ሺህ ሲቀነስ 40 ሺህ ኢንተረስት ነች 1 minus tax and 1 minus dividend divided by numbers of outstanding shareችን 10 ሺህ ነው earning per shareችን ስንት ሆነ ማለት ነው 6.4 ነው በአንድ የአክሲዮን ዋጋ የሚከፈለው ትርፍ ምን ያክል ነው ማለት ነው 6.4 ነው ማለት በመጀመሪያ ግን ነው 4.6 ስለዚህ ሁለቱን የመጀመሪያውን ጥያቄ ጨረስ ሁለተኛው ደግሞ ምንድነው የምናደርገው which is degree of combined leverage ለማግኘት degree of combined leverage ለማግኘት ምንድነው የምንጠቀመው ፎርሙላ ይሄን ፎርሙላ የምንጠቀመው changes of earning per share divided by changes of output ስለዚህ earning per share የearning per share change መፈለግ አለብን የearning per share change ለመፈለግ ሁለተኛው earning per share ሲቀነስ አንደኛው earning per share ሲካፈል ለመጀመሪያው earning per share and ከታች ደግሞ change of output ለማግኘት ሁለተኛው output ሲቀነስ የመጀመሪያው output ሲካፈል ለመጀመሪያው output አድርገን ያገኘናቸው ሁለት ሪዛልቶች ስናካፍላቸው combined leverage-አችን ምን ያክል ይሆናል ማለት ነው degree of combined leverage-አችን 3.91 ይሆናል ወይም ደግሞ ሌላ ደግሞ degree of operating leverage በመፈለግ degree of financial leverage በመፈለግ ሁለቱን በማባዛትም ይሄን ቁጥር ማግኘት እንችላለን Okay, degree of operating leverage አንደኛው ፎርሙላ የትኛው ነው 1 plus fixed cost over EBIT ነው ስለዚህ 1 plus fixed cost 150 ሺህ ነው EBIT የመጀመሪያው 150 ሺህ ነው ስለዚህ ስንት ሆነ ማለት ነው degree of operating leverage 2 ሆነ then degree of financial leverage ደግሞ ፎርሙላው ይሄ ነው degree of financial leverage ደግሞ ፎርሙላው ይሄ ነው EBIT over EBIT 1 minus interest 1 minus lease EBIT over EBIT minus interest minus lease minus dividend into 1 minus tax ስለዚህ በዚህ ፎርሙላ ስንሰራው ስንት ይመጣል 1.957 ይመጣል ዜን 1.957
በሁለት ስናባዛው ዲግሪ ኦፍ ኦፕሬቲንግ ሌቨሬጅን በዲግሪ ኦፍ ፋይናንሻል ሌቨሬጅ ስናባዛው 3.91 ይሆናል ማለት ነው። ስለዚህ የአውትፑቱ በ1% ሲጨምር ኢርኒንግ ፐር ሼሩ በ3.9% ይጨምራል ማለት ነው። ኮምባይንድ ሌቨሬጅ የሚነግረን ይሄን ነው። if the output is increased by 1%, the earning per share will be increased by 3.9% ማለት ነው። Okay, next financial leverage and capital structure ወይም optimal capital structure ማዘጋጀት አለብን። ምክንያቱም እንዳየነው ፋይናንሻል ሊቨሬጃችን ኦፕሬቲንግ ሊቨሬጃችን ካፒታል ስትራክቸራችንን አፌክት ያደርጋል። ስለዚህ we should be determine the optimal capital structure. optimal capital structure ስንል ምን ማለት ነው? the capital structure that minimize the firm's weighted average cost of capital and maximizing the value of the firms for its investors. ስለዚህ ኦፕቲማል ተመጣጣኝ ያልበዛ ብድር ያልበዛ ኢኩዊቲ ዴፕት እና ኢኩዊቲው ተመጣጣኝ የሆነ ኦፕቲማል ካፒታል ስትራክቸር የሚኖረው ምን ሲሆን ነው? አንድ weighted average cost of capital ስንቀንስ ወይም ደግሞ የማክሲማይዚንግ the value of the firm። ስለዚህ ሁለቱም ባላንስ ያደረገ መሆን አለበት። ኮስቱን በጣም ስንቀንስ የፊርሙ ቫልዩ ይወርድብናል። የፊርሙ ቫልዩ ከፍ ለማድረግ ስንል ኮስቱ በጣም ይጨምርብናል። ስለዚህ ባላንስ ማድረግ አለብን ነው። therefore in deciding that optimal level of leverage what is an acceptable risk and return trade off must be determined. ስለዚህ optimal level of leverage-አችንን ምን ያክል አማውንቱን በብድር እንሸፍን ምን ያክል አማውንቱን በኢኩዊቲ እንሸፍን የምንለው ስንወስን risk and return trade off እያየን ውሳኔ መወሰን አለብን ማለት ነው። so if the firm is currently has optimal አሁን ያለን capital structure optimal ከሆነ አሁን ያለነው መድገም it will be financing the new investment by financing a mix up which is appropriately like the current mix ነው። ስለዚህ አሁን ያለንበት ኦፕሬቲንግ ካፒታል ስትራክቸራችን ኦፕቲማል ከሆነ አዲሱ ኢንቨስትመንታችንን በዛው ልክ በተመሳሳይ ማድረግ እንችላለን። ነገር ግን if the current capital structure is not optimal, the firm should be financing the new asset such as manner which is capital structure move toward optimal position. ስለዚህ አዲሱን ግን በምን መሰረት ነው አሁን ያለንበትንም አዲስ ፋይናንስ የምናደርገውንም ኦፕቲማል ሊያደርገን በሚችል የካፒታል ስትራክቸር ነው ፋይናንስ ማድረግ ያለብን ማለት